and United States ልዩ መልእክተኛ ጄፍሬ ፌልትማን የአፍሪካ ጉዟቸውን ቀጥለው ትናንት ሱዳን ገብቷል። ጄፍሬ ፌልትማን በመጀመሪያ ግብጽን ከጎበኙ በኋላ ሱዳን ውስጥ ትናንት ከባለ ስልጣናቱ ጋር ተነጋግረው ነበር። ከዚያ ቀደም ብሎ ከትናንት በስቲያ ወደ ኤርትራ ማቅናታቸውም ተዘግቧል። ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋርም ዴንደን የንግዳ ማረፊያ ውስጥ መወያየታቸውን የኤርትራ የማስተዋወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍሯል። ለአራት ሰዓታት በዘለቀው ረጅም ስብሰባ አሜሪካ የአፍሪካ ቀንድ ችግሮችን ለመፍታት በመታደርገው ጥረት ኤርትራ በትብብር ለመስራት ዝግጁነቷን ፕሬዝዳንት ኢሳያስ አስመረውበታል ብሏል። ጄፍሬ ፌልትማን በሱዳን የሁለት ቀናት ቆይታቸው ኢትዮጵያ ግብጽና ሱዳንን ስላወዛገበው ያባይ ግድብ እንዲሁም ለምስ ለሆነው የድንበር ግዛት እንደሚነጋገሩ የሱዳን መንግስታዊ የዜና ተቋም ሱና መዘገቡን የፈረንሳይ ዜና አገልግሎት አትቷል። የዩናይትድ ስቴትስ ልዩ መልእክተኛው በሱዳኑ የሁለት ቀናት ቆይታቸው ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት አብዱል ፈታህ አልቡራኒ ከጠቅላይ ሚኒስትር አብደላ ሐምዶክ እንዲሁም ከሌሎች የሱዳን ባለስልጣናት ጋር እንደሚወያዩ የዜና ምንጩ አክሎ ዘግቧል። አምባሳደር ጄፍሬ ፌልትማን ባሳለፍነው ረቡዕ ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ካይሮ ውስጥ ተገናኝተው ተወያይቷል። በለቱም የግብጹ ፕሬዝዳንት ኢትዮጵያ ውስጥ ባለው ግድብ ምክንያት ከናይል ወንዝ የግብጽን የውሃ ድርሻ ሊቀንስ የሚችል ማንኛውም የኢትዮጵያ እርምጃን ካይሮ አትታገስም ሲሉ በድጋሚ ማስጠንቀቃቸውን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። የታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን ባለፈው የክረምት ወራት ያጠናቀቀችው ኢትዮጵያ በቀጣዩ የክረምት ወራት ሁለተኛውን ዙር ሙሌት ለመፈጸም የሚያግዳት አንዳችም ኃይል አለመኖሩን በተደጋጋሚ አስታውቃለች። እንደ ዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት መረጃ ከሆነ ጄፍሬ ፌልትማን ግብጽ፣ ኤርትራ፣ ሱዳንና ኢትዮጵያን በመጎብኘት ከያግራቱ ከፍተኛ ባለስልጣናት ጋር ይወያያሉ። ጄፍሬ ፌልትማን የአፍሪካ ቀንድ ልዩ መልእክተኛ ሆነው በተሾሙበት ወቅት ኢትዮጵያን በተመለከተ የተናገሩት አወዛጋቢ ንግግር በበርካቶች ዘንድ በጥርጣሬ እንዲታዩ አድርጓል። ጄፍሬ ፌልትማን የአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ሆነው ከተሾሙ በኋላ ከፎሬን ፖሊሲ ጋር ባደረጉት የመጀመሪያ ቃለ መጠይቃቸው ኢትዮጵያ ውስጥ ያለውን ግጭት ወደ ቀጣናዊ ግጭት ሊሻገር የሚችል ነው በማለት እጅግ ከፍተኛ ውድመትና ጥፋት ካስከተለው የሶሪያ ጦርነት ጋር ለማመሳሰል ሞክሯል። ይህ ንጽጽራቸው አንድም ለቀጣናው ያላቸው ምልከታ በብዥታ የተሞላ አሊያም አድሏዊ ነው የሚሉ ብርቱ ትችቶችም ተሰንዝሮባቸዋል። አድማጮች፣ አሁን ደግሞ ስለ ኮሮና መከላከያ ክትባትና የምስራቅ አፍሪካ አገራት ይዘት እናወሳለን። እንደ ዓለም የጤና ድርጅት መረጃ ከሆነ አፍሪካ ውስጥ እስካሁን የተከተበው ሰው ቁጥር ከ2% ያነሰ ነው። አህጉሪቱ በቀጣይ 6 ወራት ከነዋሪዎቿ 20% ለመከተብ ብታቅድም የእስካሁኑ ግን እጅግ የተንቀረፈፈ ነው። ለአብነት ያህል ኬንያ 50 ሚሊዮን ግድም ነዋሪ ቢኖርም እስካሁን ድረስ 800 ሺህ ነዋሪዎቿ ብቻ ነው የተከተቡት። በተለይ ህንድ ውስጥ የኮሮና ተዋሲ ከፍተኛ ቀውስ በመፍጠሩ የኮሮና መከላከያ ክትባት ወደ ሌሎች ሀገራት መላኩ ተቋርጧል። የዶች ቪሊዋ አንቴ ዲካንስ ባቀረበችው ዘገባ ከናይሮቢ ጎዳናዎች እስከ ኮንጎ ዲሞክራሲያዊ ሪፐብሊክ እያመላለሰች ክትባቱን ለመስጠት ስለተጋረጡ ተግዳሮቶች ታስቃኝናለች። ናይሮቢ ጎዳናዎች እንደ ወትሮ በሰዎች ተጨናንቀው ደመቅ አላሉም። ኬንያ ካንዱ የእንቅስቃሴ ገደብ ወጣች ሲባል ወደ አንዱ እየገባች ተቸግራለች። በእርግጥ በኮሮና ተዋሲ የተያዙ ሰዎች ቁጥር ኬንያ ውስጥ መቀነስ ያሳያል። በዚህ መልኩ ይቀንስ እንደሆነ ግን የሚታወቅ ነገር የለም። የክትባቱም ነገር የለም ማለት ይቀላል። በዘመድ ካልሆነ አይገኝም። You need to know somebody right now. አስጨንቆናል። አንዴ የተከተቡት ራሱ ሁለተኛ ይከተቡ እንደሆነ የሚል ጥያቄም አለን። ኬንያ 1 ሚሊዮን ክትባት ከኮቫክስ ዓለም አቀፍ የክትባት ማዕከል አግኝታለች። ኮቫክስ በዓለም ዙሪያ የሚገኙ ድሃ ሀገራትም ክትባቱን እንዲያገኙ ጥረት ያደርጋል። ሁለተኛ ዙር የክትባት እደላው መጀመሩ ተነግሯል።
ሆኖም ህንድ ውስጥ የኮሮና ተዋሲ ስርጭት እጅግ በከፍተኛ ፍጥነት በመጨመሩ የክትባቱ እድላ ተቋርጧል። ኬንያ ውስጥ ከውጭ የሚገባ ክትባት የለም። በሌሎች የአፍሪካ ሀገራትም ተመሳሳይ ነው። አፍሪካ ውስጥ እስካሁን የተከተበው ሰው ቁጥር ከመላው ዓለም ሲነጻጸር ከ2% ያነሰ መሆኑን የዓለም ጤና ድርጅት አስታውቋል። የድርጅቱ የአፍሪካ ኃላፊ ማትሺድሶ ሞይቲ ሁኔታው ያስጨነቃቸው ይመስላል። What can be done to obtain ሌሎች አቅርቦቶች የሚገኙበትን መንገድ መመልከት መቻል አለብን። በዚያም ሀገራቱ ሁለተኛ ዙር የክትባት ብልቃጦችን ማግኘት ይችላሉ። በተመሳሳይ መልኩ አሁን ክትባት ለሀገራት የመላኩ ሂደት በተቋረጠበት ወቅት ሀገራቱ አጋጣሚውን ተጠቅመው ይበልጥ ውጤታማ የሆነውን ማንኛውንም ክትባት ለሁለተኛ ዙር እንዲሰጡ አጥብቀን እንመክራለን። most efficiently ባለም የጤና ድርጅቱን በኩል በከፊል ድክመት ይታያል። ለአብነት ያህል ኮንጎ ከኮቫክስ ያገኘችው ክትባት ጊዜው ያለፈበት በመሆኑ ባስቸኳይ እንድትመልስ ተገዳለች። ባለም ዙሪያ ክትባቶችን ፍትሃዊ በሆነ መልኩ የማከፋፈሉ ጉዳይ አብይ ተግዳሮት ይመስላል። የአፍሪካ ህብረት የጤና ድርጅቶች ኃላፊ ጆን ንኬንጋሶንግ በተገኘው ቀዳዳ ክትባቶቹን ለማዳረስ ጥረት እንደሚያደርጉ ተናግሯል። This is absolutely not a diplomatic statement there. ይሄ በፍጹም ዲፕሎማሲያዊ ንግግር አይደለም። ማንኛውም ክትባት ካለው ጋር እንደራደራለን። ከባዮንቴክ፣ ከሲኖፋርም እና ሲኖቫክ እንዲሁም ስፑትኒክ ካመረቱት ጋርም እንነጋገራለን። የአፍሪካ ህብረት እስካሁን የተሳካለት ከዩናይትድ ስቴትሱ ጆንሰን ኤንድ ጆንሰን ከተባለው መድኃኒት አምራች ድርጅት ነው። ጆንሰን ኤንድ ጆንሰን ዩናይትድ ስቴትስ ውስጥ በርካታ ሰዎች ክትባቱን ከወሰዱ በኋላ ለችግር እንደተጋለጡ ከዚህ ቀደም ተዘግቧል። የዩናይትድ ስቴትሱ የበሽታዎች ቁጥጥርና መከላከል ተቋም በእንግሊዘኛ ምህጻሩ ሲዲሲ ከጆንሰን ኤንድ ጆንሰን ክትባት በኋላ ስለተመዘገቡ የሞት ክስተቶች ሰበብ ምርመራ አካሂዷል። እድሜያቸው በ50ዎች ውስጥ የሚገኙ አንዲት የኦሬጋን ኗሪ ከክትባቱ በኋላ ባልተለመደ መልኩ የደም መርጋት ተከስቶባቸው ህይወታቸው አልፏል። በተመሳሳይ መልኩ ጆንሰን ኤንድ ጆንሰን ዩናይትድ ስቴትስ ውስጥ ከመታገዱ ቀደም ብሎ ሌላ አንዲት ሴት ክትባቱን ወስደው ተመሳሳይ የደም መርጋት ተከስቶባቸው ሐኪም ቤት ውስጥ ለመግባት ተገደዋል። መጀመሪያ አካባቢ ይሄ ችግር የተከሰተባቸው ሰዎች በቁጥር 6 ነበሩ። እናም ከ7 ሚሊዮን ሰዎች መካከል 6ቱ ላይ የደም መርጋቱ ችግር መከሰቱ እጅግ ከስንት አንድ የሚፈጠር ነው ሲሉ አንዳንድ ባለሙያዎች ነገሩን ቀለል ለማድረግ ሞክሯል። አንዳንዶች የኮቪድ ተዋሲ ከሚያስከትለው ከፍተኛ ችግር አንጻር ከስንት አንድ የሚከሰቱ የደም መርጋቶች ቢኖሩም መከተቡ ይሻላል ሲሉም ይሞግታሉ። በአጠቃላይ ከ7.8 ሚሊዮን ክትባቱን ከወሰዱ ሰዎች መካከል የሞቱት 88 ሰዎች አብዛኞቹ ከክትባቱ ጋር ባልተገናኙ ማንኛውም መንገድ ህይወታቸው ያለፈ መሆኑን ከሰሞኑ የወጣው የፎርቤስ ጽሑፍ ይጠቁማል። በዚህ ማለት በዚያ እስከ ታህሳስ ወር መጨረሻ ድረስ የአጉሪቱ 20% ኗሪ ለመክተብ የአፍሪካ ህብረት የያዘው እቅድ ዋዣቂ ይመስላል። የዓለም ጤና ድርጅት ባልደረባው ንሴንጋ ንጎይ አፍሪካ እንደምንም ብላ ራስዋን መርዳት አለባት ይላሉ። The future again it lies really on what us as African የወደፊት ዕጣ ፈንታችን እንደ አያያዛችን ይወሰናል። አካላዊ ርቀትን መጠበቃችንን ልንቀጥልበት ይገባል። በሀገሮቻችን የተዋሲው ስርጭት መጠን ከፍና ዝቅ የሚል ዋዣቂ ነው። አሁን በአፍሪካ አህጉር ስጋት የደቀነው የተዋሲው አዲስ ዝርያ ብቅ ማለቱ ነው። እስካሁን ክትባት የጀመሩ ሀገራት ሳይቀሩ የልውጡ የኮሮና ተዋሲ ተግዳሮትን ለመጋፈጥ ከወዲሁ ሚስጥልን አድማጮቻችን፣ የዴንማርክ መንግስት በሀገሩ የሚገኙትን የሶሪያ ስደተኞች ለማባረር ከወሰነ በኋላ በዴንማርክ ለሚገኙ ሌሎች ተገን ጠያቂዎች በአፍሪካዊቷ ሩዋንዳ የስደተኞች ማቆያ ጣቢያ ለማቋቋም ማሰቡን አምኒስቲ ኢንተርናሽናል ከሁለት ቀናት በፊት ባወጣው ሪፖርት መቃወሙን ዘ ሎካል፣ ኤፍኤፍሀ፣ ዶችላንድ ፉንክ እና ሌሎችም የጀርመን መገናኛ ብዙሃን ዘገባዎች ገልጸዋል። ሰሞኑን ለዚህ ጉዳይ ወደ ሩዋንዳ ያቀኑት የዴንማርክ የስደተኞችና ኢንቴግሬሽን ጉዳይ ሚኒስትሩ ማቲያስ ተስፋይ ማሞ እና የልማት ሚኒስትሩ ፊሊሚንግ ሞለር ከጉዟቸው መልስ
የስደት ተገን አመልካቾችን ወደ ሶስተኛ ሀገር መላክ የሚቻልበትን ምክረ ሐሳብ የሚገልጽ ሰነድ ለመንግስት ካቢኔ ማቅረባቸው ታውቋል። የሩዋንዳ መገናኛ ብዙሃንም በፖለቲካና በስደተኞች ጉዳይ የሁለትዮሽ ስምምነት ከዴንማርክ መንግስት ጋር መደረጉን ይፋ አድርገዋል። አምኒስቲ ኢንተርናሽናል የዴንማርክን የውሳኔ ሐሳብ የአውሮፓንም ሆነ ዓለም አቀፍ የስደተኞችን የጥበቃ ህግ የሚጥስ የማይታሰብና ህገወጥ ነው ሲል አጥብቆ ተቃውሞታል። ኒውስትራል ሴንትራል ፕሉስ፣ ዴር ሽፒግል እና ዘ አክቱዌል ኒውስ ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ባለፈው ሐሙስ የቀድሞ የዩጋንዳ ጉሬላ ተዋጊ ዘ ሎርድ ሬዚስተንስ አርሚ የህፃናት ወታደር የነበረውንና በኋላም የቡድኑ መሪ ሆኖ ለበርካታ ንጹሃን ዜጎች እልቂት ተጠያቂ ተደርጎ በህግ ቁጥጥር ስር የዋለውን ዶሚኒክ ኦንጉዌን ሴቶችን አስገድዶ ማስረገዝን ጨምሮ በ61 ልዩ ልዩ በሰው ዘር ላይ ለተፈጸሙ የጦር ወንጀል ክሶች የ25 ዓመት እስራት እንደበየነበት ገልጸዋል። የ45 ዓመቱ ኦንጉዌን ይመራው የነበረው ይህ የነፍሰ ገዳይ ቡድን አካል በማጉደል በህፃናት አስገድዶ መድፈር፣ በጅምላ ግድያ፣ በወሲብ ባርነትና ከ66,000 በላይ ህፃናትን አስገድዶ ለጦርነት በመማገድ ወንጀል ሲከሰስ ቆይቷል። ታጣቂው ኃይል ከ2 ሚሊዮን በላይ ነዋሪዎችንም ከቀያቸው አፈናቅሏል። ራሱን የጌታ ተጋዳይ ሰራዊት ሎርድ ሬዚስተንስ አርሚ የሚለው የዩጋንዳው የጉሬላ ተዋጊዎች ዋና መሪ ጆሴፍ ኮኒም እንደ ጎርጎራውያን አቆጣጠር ከ2005 ዓ.ም ጀምሮ በዓለም አቀፉ የጦር ወንጀለኞች ፍርድ ቤትና በዓለም አቀፉ የወንጀለኞች አዳኝ ፖሊስ ኢንተርፖል ክትትል ሲደረግበት ቆይቷል። በናይጄሪያ ስካውን ከ30,000 የሚልቁ ዜጎች በታጣቂ ሽፍቶችና በቦኮ ሃራም ጽንፈኛ ኃይላት መገደላቸውንና ከ3 ሚሊዮን በላይ ነዋሪዎችም ከመኖሪያ ቀያቸው መፈናቀላቸውን ተከትሎ የዜጎችን ደህንነት ማስጠበቅ አልቻሉም የሚል ከፍተኛ ወቀሳ የሚሰነዘርባቸው ፕሬዚዳንት መሐሙድ ቡሃሪ ስልጣናቸውን እንዲለቁ የተጀመረው ግፊት መጠናከሩን ኤርቲኤል፣ ዶችላንድ ፉንክ፣ ኤፍኤፋ እና ሌሎችም የጀርመን መገናኛ ብዙሃን ከሰሞኑ በዘገባቸው አመልክተዋል። የ78 ዓመቱ የቀድሞ የጦር ጄኔራል ፕሬዚዳንት ቡሃሪ በቅርቡ አሜሪካ ናይጄሪያ ሽብርተኝነትን ለመዋጋት ለምታደርገው ጥረት ድጋፍ እንድታደርግላት የውጭ ጉዳይ ሚኒስትሩን አንቶኒ ብሊንከንን መጠየቃቸው ይታወሳል። የሀገሪቱ የሲቪል መብቶች ተሟጋች ድርጅትም መንግስት እስካሁን በዘራፊ ሽፍቶችና በጽንፈኛው ቦኮ ሃራም ታጣቂዎች ላይ ለሚወሰድ የህግ ማስከበር ዘመቻ ከ10 ትሪሊዮን በላይ የናይጄሪያ ገንዘብ ናይራ ቢያወጣም አንዳችም የፈየደው ነገር የለም ሲል ወቅሷል። ይህ በእንዲህ እንዳለ ባለፈው ሰኞ የሀገሪቱ ጦር ከተለያየ አቅጣጫ ስልጣን እንዲለቁ ግፊት ለበዛባቸው ቡሃሪ ሙሉ ድጋፉን እንደሚሰጥ አስታውቋል። ዩሮኒውስ እና ናሃርሽተን ዶችላንድ በሰሞኑ ዘግባቸው የተባበሩት መንግስታት ድርጅት የፈረንሳይ የጦር ጀቶች ባለፈው ጥር ወር በማሊ የሚንቀሳቀሱ ሽብርተኛ ኃይላትን ለመደምሰስ በከፈቱት ጥቃት 19 ሰላማዊ ዜጎችን መግደላቸውን እንዳረጋገጠ ይፋ አድርገዋል። ድርጅቱ የምርመራ ቡድን በማዋቀር ከ400 በላይ ሰዎችን ቃለ መጠይቅ በማድረግና የሳተላይት ምስሎችን በመመርመር ደረስኩበት ባለው የምርመራ ውጤት የፈረንሳይ የጦር ጀቶች በማዕከላዊ ማሊ የአሸባሪ ኢላማ መስሏቸው በአንድ የሰርግ ድግስ ላይ በተሰባሰቡ ከ100 በላይ ሰላማዊ ሰዎች ላይ ጥቃት ፈጽመው የ19ኙ ህይወት ማለፉን አረጋግጫለሁ ብሏል። በሌላ ዜና ዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍ ናይጄሪያ በየዓመቱ 22,000 ህፃናት በኤችአይቪ ቫይረስ እንደሚጠቁ ባለፈው ማክሰኞ ማስታወቁ በተለያዩ የጀርመን መገናኛ ብዙሃን ተዘግቧል። ከነዚህ መካከል 2/3 ህክምና እንደማያገኙም ታውቋል። የዩኒሴፍ የጥናት ውጤቶች አስተዳደር ኃላፊ ክሌስ ጆንሰን እንዳሉት የኤችአይቪ ቫይረስን ከእናት ወደ ልጆች የጎንዮሽ ስርጭትን መክታት ዓለም በጉጉት የሚጠብቀውና ወረርሽኙን ለማስቆም ከሚረዱ ቁልፍ ተግባራት አንዱ ነው ሲሉ ገልጸዋል። የቱኒዚያ መንግስት የምክር ቤት አፈ ጉባኤ የሁሉም ፓርቲዎች የፓርላማ አባላትን ደህንነት ለመጠበቅ የተመደቡ የጥበቃ ሰራተኞችን በሙሉ ማገዳቸውን ተከትሎ አንዲት የተቃዋሚ ፓርቲ እንደራሴ ተቃውሟቸውን ለማሰማት ዓለምን ያነጋገረ ድርጊት ፈጽመዋል። ከሰሞኑ በማህበራዊ የመገናኛ ዘዴዎች የብዙዎችን ቀልብ የሳበው የወግ አጥባቂ የህግ ባለሙያ አቢር ሞይሲ በፓርላማ ውስጥ የሞተር ሳይክል አሽከርካሪዎችን የአደጋ መከላከያ የጭንቅላት ባርኔጣ ሄልሜት እና የጥይት መከላከያ ቡሌት ፕሩፍ ልብስ ለብሰው የሚታዩበት ፎቶ የፓርላማ አባል ሳይሆኑ ጦር ሜዳ ዘማቻ ሊያም አድማ በታኝ ፖሊስ መምሰላቸው ብዙዎችን አስቋል አስገርሟልም። ግለሰቡ እንደ ጎርጎራዊ አቆጣጠር በ2011 ዓ.ም በቱኒዚያ በተካሄደው ህዝባዊ አመጽ
ከስልጣን የተወገዱት ፕሬዝዳንት ቤን አሊ ቀንደኛ ድጋፊ ሲሆኑ ከሃይማኖትና ከጎሳ ገለልተኛ የሆነው የህዝባዊ የነጻነት ፓርቲ ከፍተኛ አመራርም ናቸው። ተቀናቃኞቻቸው ሞይሲ በፓርላማው ስብሰባ ከነሄልሜታቸውና የጥይት መከላከያ ልብስ መታደማቸውን ከተመለከቱ በኋላ አጉል እውቅናና ትኩረት ፈላጊ ናቸው ሲሉ ዘልፈዋቸዋል። በሌላ ዜና ሬዳክሲዮንስ ኔትወርክ ዶችላንድ፣ በርሊነር ሞርገን ፖስት፣ ኮሊነር ሽታት አንሳይገር፣ ቬልት፣ ሽተርንና ሌሎችም አያሌ የጀርመን ጋዜጦች ባልተለመደ ሁኔታ 9 መንታ ህጻናትን በአንድ ጊዜ ስለተገላገለች አንዲት አፍሪካዊት ወጣት ሰፋ ያለ ዘገባ አቅርበዋል። 5 ሴቶችንና 4 ወንዶችን መንታ ህጻናት በአንድ ጊዜ የወለደችው የ25 ዓመቷ ማሊያዊቷ ወጣት ሃሊማ ሲሴ በርግዝና ወቅት በርካታ ህጻናትን በማህፀኗ መሸከሟ እንደታወቀ የሀገሯ የማሊ መንግስት ለተሻለ ህክምና ወደ ሞሮኮ ልኳት በጣም ቀላል በሚባል ቀዶ ህክምና 9ኙንም ህጻናት በመልካም ጤንነት ተገላግላለች። የጤና ባለሙያዎች እስከዛሬ 9 ልጆችን በአንድ ጊዜ የተገላገለች ሴት አለመኖሯን ይፋ አድርገዋል። ዌብ ዶችላንድ ከወደ ናይጄሪያ የተሰማ አስደናቂ ዘገባ ለንባብ አብቅቷል። እድለኛዋ የ17 ዓመት ናይጄሪያዊት ታዳጊ ወጣት ቪክቶሪ ይንካ ባንጆ በሚያስደምም ሁኔታ በአሜሪካና ካናዳ ከሚገኙ አያሌ ዩኒቨርሲቲዎች ከ5 ሚሊዮን ዶላር የሚልቅ ሙሉ የትምህርት ወጪዋን የሚሸፍኑ 19 የነጻ ትምህርት ዕድሎችን ማግኘቷን ዘገባው አመልክቷል። ቪክቶሪ የተሰማትን ከፍተኛ ደስታ ለመገናኛ ብዙሃን ስትገልጽ በእውነቱ ማመን ከብዶኛል። ለበርካታ ተቋማት የትምህርት ማስረጃዬንና ማመልከቻዬን አስገብቻለሁ። አንዳቸውም የትምህርት ተቋማት ግን ይቀበሉኛል ብዬ አላሰብኩም ነበር ብላለች። ወላጆቿ በሌጎስ ዩኒቨርሲቲ አንጋፋ መምህርና የንግድ ባለሙያ መሆናቸውም ታውቋል። ቪክቶሪን የነጻ የትምህርት ዕድል ከሰጧት ተቋማት መካከል የቀድሞቹ የአሜሪካ ፕሬዝዳንቶች ዊሊያም ሆዋርድ፣ ጆርጅ ቡሽ፣ ቢል ክሊንተን፣ ጌራልድ ፎርድ እና ሌሎችም የተማሩበት እድሜ ጠገቡ የል ዩኒቨርሲቲ፣ ፕሪንስቶን፣ ሃርቫርድ ኮሌጅ እና ብራውን ዩኒቨርሲቲ ይገኙበታል። በመጨረሻም ሽተርን ሱዶች ጋዜጣ፣ በርሊን ሳይቱንግ እና ሳይት በዘገባቸው ጀርመን እስከ መጪው የአውሮፓውያን ዓመት መባቻ ድረስ ከዛሬ 124 ዓመታት በፊት በቅኝ ግዛት ወረራ ይዛው ከነበረው የቀድሞ የቤኒን ስርወ መንግስት የአሁኑ የደቡባዊ ናይጄሪያ ትልቁ ክፍለ ሀገር ኤዶ ዋና ከተማ በዘረፋ ወደ ሀገሯ ያጋዘቻቸውን በበርሊኑ የብሔረሰቦች ሳይንስ ጥናት ሙዚየም የሚገኙትን ልዩ ልዩ የቤኒን የነሐስ ጥንታዊ ቅርሶች ለናይጄሪያ ለመመለስ መስማማቷን በዘገባቸው አመልክተዋል። በጀርመንና የብሪታንያ ጦሮች የተዘረፉት ከአንድ ምዕተ ዓመት በላይ ዕድሜ ያስቆጠሩት ከነሐስ የተሰሩት አስደማሚዎቹ የቤኒን ጥንታዊ ስነ ቅርሶች በአውሮፓ ህገወጥ የጨረታ ገበያ አሁንም ድረስ እየተሸጡ ይገኛሉ። ጀርመን ከናይጄሪያ ሌላ ከብሩንዲ፣ ካሜሩን፣ ታንዛኒያ፣ ናሚቢያ፣ ጋቦን፣ ኮንጎ፣ ማዕከላዊ አፍሪካ ሪፐብሊክ፣ ቻድ፣ ቶጎ፣ ዩጋንዳ፣ ጋና እና ሌሎችም የአፍሪካ ሀገራት በቅኝ ግዛት ወረራ ወቅት ወደ ሀገሯ ያጋዘቻቸውና በሙዚየሞቿ የሚገኙት የሰው የራስ ቅሎችና የተለያዩ ታሪካዊ ቅርሶች እንዲመለሱላቸው ሀገራቱ በተደጋጋሚ